ሆነን በዚህ ዩኒቨርስ ውስጥ የተገኘ ነው። ኦኬ። በነገራችን ላይ መቼም የሰው ልጅ ጨረቃ ላይ ከረገጠ ብዙ አመታት ስንት 25 አመት ይሆናል? ያልፋል እንጂ 69 ወደ 35-36 ነው መሰለኝ የሚሆነው። 31 እና 37 አመት እንደዚህ ይሆናል። እና ጨረቃን በሚመለከት የተደረጉ ጥናቶች እንደው ብዙ ታውቋል የሚባል ነገር ወይስ እንደ የበለጠ መጠናት ያለበት ነገር ቀረ ይባላል? አዎ እንግዲህ ምንድነው ብዙ ጊዜ በማንኛውም በሳይንስ መስክ ቢከድ አንድ ጥያቄ ትልቅ ጥያቄ ኖሮ መፍትሄ ሲገኝለት እንደገና ያ ጥያቄ ሁለት ጥያቄ ይወልዳል ወይ ሌሎችም ይወልዳል። ስለዚህ መጨረሻ ያለው ነገር አይደለም እና ጨረቃን በሚመለከት ሰዎች ሄደው አርፈዋል። እርግጥ ያው አቧራና ድንጋይ ብቻ ነው፣ ውሃ የለውም፣ አትሞስፌርም የለውም እና ለሰው ልጅ የሚመች ቦታ አይደለም በእርግጥ። ነገር ግን መጀመሪያ ጨረቃ ከየት እንደመጣች ከምድራችን ተቆርጣ ሄደች ነው የሚልም ቲዮሪ አለ። በፊት ድሮ ትልቅ ኮሜት መጥቷት ከዛ ምድራችን ገና ባልቀዘቀዘችበት ትኩስ በነበረችበት ጊዜ ባልተረጋጋችበት ጊዜ ሲመታት ተቆርጦ ሄደ ነው የሚልም ቲዮሪ አለ። ብቻ አሁን ዋናው ነገር ምንድነው የያውን አሜሪካን ያለው ፕላን የናሳ ያለው ፕላን በ2020 የዛሬ 13 አመት ማለት ነው ሰዎች እንደገና መልሶ ጨረቃ ላይ ለማሳረፍ ነው። ይሄ ደግሞ የናሳ ብቻ ሳይሆን የህንድ የመንኮራኩርም ይሄዳል በአሁን አመት መጨረሻ ላይ፣ የቻይና መንኮራኩርም ይሄዳል፣ ጃፓንም አውሮፓኖችም ሁሉ ወደ ጨረቃ እንደገና መመለስ ላይ ትልቅ ውድድር እየተካሄደ ነው እና ይሄ እንግዲህ የመጣ ነው ብዙ ዲስከቨሪ የምናረጋው ነገር የበለጠ ጥናት ይካሄዳል ማለት ነው። ጨረቃ ደግሞ ሰሜንና ደቡብ ፖሉ ላይ ፀሐይ የማይሞታቸው ቦታዎች አሉ። እዛ ውስጥ በረዶ የውሃ በረዶ ይኖራል ብለን እንገምታለን እና አሁን የሚሄዱት መንኮራኩሮች እሱን ነው በብዛት የሚያጠኑት እና እዛ በረዶ ካለ ሰው ሊኖር ይችላል ማለት ነው እና አሁን እንደ ድሮ ሄደን ሰው ረክጦ ትንሽ አዋራና ድንጋይ ይዞ ለመምጣት ሳይሆን እዛ ቋሚ የሆነ ቤስ አበጅቶ እዛ ለመኖር ነው እንትኑ ፍላጎቱ ያለው። ከዛ ደግሞ ከተቻለ ከዛ ተተኩሶ ወደ ማርስ ለመሄድ የጨረቃ ስበት እንደ መሬታችን ስላልሆነ ከዛ ለመተኮስ ይቀላል እና እነዚህ ብዙ ነገር ነው የሚካሄደው። እንግዲህ ባጭር ለማስረዳት ያስቸግራል ትንሽ። አሁን ገባኝ። ልክ ነው። ሌላ ሳይንስን ካነሳን ዘንድ እንደው ከጠፈርም ውጪ በለት ተለት ኑሯችን ላይ መቼም እየተጠቀምንበት ነው። ለምሳሌ ሴልፎንን በሚመለከት ሬዲዮ አለ፣ ቴሌቪዥን አለ፣ የመሳሰሉት ማለት ነው። እንዴት ነው ወደፊት የበለጠ በሱ ላይ ተጽዕኖ ይኖረዋል? የሰው ልጅ በሱ ጥገኝነት ነው የሚኖረው ይላሉ። የበለጠ መቼም እንደዛ ነው የሚገመተው አይደል? አዎ። እንዴት አሁን እንጂ አሁን የምናየው ነው ህይወታችን በጣም በጣም በነዚህ በሴልፎን በኢንተርኔት በሌላ ነገሮች መጠቀም ከተጀመረ ጀምሮ በጣም ይበልጥ እዛ ላይ ዲፔንደንት እየሆነ አስፈላጊ የሆነ ለየለተ ቀን ተቀንሯችን የመጣ ነገር ነውና በነገራችን ላይ ናሳ ድሮ ሳተላይቶች በመላኩ ነው እነዚህ ነገሮች አሁን ለሁሉ ሰው ተጠቃሚ እንዲሆን ያደረጉት። አንድ ያለው ነገር እዚህ ሀገር ምንድነው መንግስት ድርጅት አንድ ነገር ጀምሮ ምርምር አድርጎ ለምሳሌ አሁን የናሳን ምሳሌ ብንወስድ ሳተላይቶች ላክ አይደለም በፊት ድሮ ለጨረቃ ጉዞ ያስፈልግ ነበር፣ ለኮሙኒኬሽን ያስፈልግ ነበር፣ ለብዙ ነገራት። በኋላ ግን ያ ቴክኖሎጂ በስሎ አንድ ደረጃ በሚደርስበት ጊዜና የግል መስሪያ የግል ድርጅቶች ያንን መጠቀም ብቻ ሳይሆን ራሳቸውን ለመስራት ከቻሉ መንግስት ለቆ መውጣት አለበት። ይሄ ነው ህጋቸው። መንግስት አትራፊ አይሆንም በማንኛውም ነገር እና በሰው በሚከፍለው ግብር ነው ይሄ የሚሰራው አይደለም። አንድ ደረጃ በሚደርስበት ጊዜ ለግል መተላለፍ አለበት የሚልቃላቸው እና አሁን ሳተላይቶቹ የኮሙኒኬሽኑ በሙሉ የግል ነው የመንግስት አይደለም እና ህይወታችን በጣም ለወደፊትም ደግሞ እየጨመረ ነው የሚሄደው ብዬ ነው የምገምተው። አሁን በእኔ ስራ አካባቢ በሌሎችም እንደዚህ እርግጠኛ ነኝ ያለ ኢንተርኔት ምንም ነገር ማድረግ አንችልም። ምንም ያለ ዓለም ዙሪያ እንደዚህ ሆኗል። አዎ በጠቅላላው ኢትዮጵያም ቢሆን አሁን አንዳንድ የሚደርሰኝ ከኢሜይሎች ከክልሎች ነው የሚደርሰኝ፣ ከአዲስ አበባ ብቻ አይደለም። እና ትልቅ ለውጥ እንዳለ ነው የማየው። ተመልካቾቻችን በጊዜ ማጠር ምክንያት ከዶክተር